ኢትዮጵያ ከ24 ዓመታት በኋላ በድጋሚ ማስተናገድ ድሉን አግኝታ ጥቅምት 2 ጅማሮን ያደረገው የ2024 የአፍሪካ አዋቂዎች የጠረጴዛ ቴኒስ ሻምፒዮና ጥቅምት 9 ፍጻሜውን ያገኛል። በውድድሩ በጠረጴዛ ቴኒስ በአጉራ ቀፍ ብሎም በአለም አቀፍ ደረጃ የከፍታ ታሪክ ያላቸው የሰሜንና ምዕራብ አፍሪካ ሀገራትን ጨምሮ 14 ሀገራት ተሳታፊ ናቸው። በግሌ በላይነት ውድድር በሪዮ ኦሎምፒክስ ከሩብ ፍጻሜ ድረስ በመጓዝና በአፍሪካ ዋንጫ አራት ጊዜያት በማሸነፍ በታሪክ ብቸኛው አፍሪካዊ ናይጄሪያዊው ቋድሪያሩናና የወቅቱ የአፍሪካ ቁጥር 1 ብሎ ካለም ምርጥ 25 ተጫዋቾች ተርታ በመመደብ ብቸኛው አፍሪካዊ የሆነው ግብጻዊው ኦማር አሳር ለዚህ ውድድር አዲስ አበባ ከከተሙ ዝነኛ ተጫዋቾች መካከል ናቸው። የግሌ በላይነት ጥንድና የቡድን ውድድሮች በሚካሄዱበት በሻምፒዮናው ኢትዮጵያ በ8 ወንድና 8 ሴቶች በድምሩ በ16 ስፖርተኞች ትወከላለች። የአፍሪካ ጠረጴዛ ቴኒስ ፌዴሬሽን ፕሬዝዳንት ካሊድ ኢልሳሊ ውድድሩ ከአንድ አመት በኋላ በኳታር የሚከናወነው የዓለም ዋንጫ ማጣሪያ ውድድር ጭምር በመሆኑ ከፍተኛ ትኩረት እንደሚሰጠው ተናግረዋል። እስከ ሩብ ፍጻሜ ድረስ መጓዝ ይቻሉ በሁለቱም ጾታ 22 ተወዳዳሪዎች በ2025 የኳታር የጠረጴዛ ቴኒስ የዓለም ዋንጫ ውድድር ላይ አፍሪካን ወክለው እንደሚቀርቡ ነው ያስገነዘቡት። The biggest event for table tennis in Africa this year is the major African championship. ይህ የአፍሪካ የዚህ ዓመት ትልቁ የጠረጴዛ ቴኒስ ውድድር ነው። ታላላቅ ተጫዋቾች ከጠንካሮቹ ሀገራት እዚህ ናቸው። ምክንያቱም ይህ የአፍሪካ ሻምፒዮንሺፕ ብቻ አይደለም፣ ይልቁንም የዓለም ዋንጫ ማጣሪያ ጭምር እንጂ። አፍሪካ በቅርብ ዓመታት በዓለም የጠረጴዛ ቴኒስ ምርጥ 20 ውስጥ የተካተቱ ተጫዋቾች አፍርታለች። በኦሎምፒክም እስከ ሩብ ፍጻሜ ድረስ ተጉዛለች። ይህ ደግሞ የጠረጴዛ ቴኒስ በአህጉሪቱ በምን ያህል ደረጃ እያደገ ስለመምጣቱ ማሳያ ነው። ይህ ውድድርም እጅግ ከባድ ነው። የመወዳደሪያ ስፍራውም ዓለም አቀፍ ደረጃውን የጠበቀ ጥራት ያለው ነው። በዚህ ውድድር እስከ ሩብ ፍጻሜ ድረስ የተጓዙ በሁለቱም ጾታ 22 ስፖርተኞችና በአለም ኮታ 3 ተጨማሪ አትሌቶች በኳታር የዓለም ዋንጫ አፍሪካን ይወክላሉ። Also we have a very wonderful venue. ፕሬዝዳንቱ ካንዶር በኋላ በአገረ ቻይና በሚካሄደው የዓለም ምርጥ 60 ቡድኖች ውድድር ግብጽ አፍሪካን ወክላ እንደምትሳተፍ አክለው ተናግረዋል። በቀጣይ የዓለም ዋንጫን በአፍሪካ ምድር ለማሰናዳት አስቻይ ሁኔታዎችን ለማመቻቸት እየሰሩ መሆናቸውንም እንዲሁ። የኢትዮጵያ ጠረጴዛ ቴኒስ ብሔራዊ ቡድን ምክትል አሰልጣኝ ዘሪሁን ሸቴ በበኩላቸው በኢትዮጵያ ጠረጴዛ ቴኒስ ታሪክ በዚህ መድረክ ከዚህ በፊት የተመዘገበው ከፍተኛ ውጤት 8 ውስጥ ገብቶ ማጠናቀቅ መሆኑን በማስታወስ ዘንድሮም ከተጋጣሚዎቻቸው ጥንካሬ አንጻር ያንን ውጤት ለመድገም ጥረት እንደሚያደርጉ ተናግረዋል። 8 ውስጥ መግባት ከተቻለ ጥሩ ነው። 16 ውስጥ ራሱ ከባድ ነውና ሬር ነው። በጣም ከባድ ስለሆነ ውድድሩ እንደ እግዚአብሔር ፍቃድ እንግዲህ አንድ ሁለት ልጆች 16 ውስጥ ይገባሉ ብለን ተስፋ እናደርጋለን። የተለያዩ ሀገራትን ወክለው በሻምፒዮናው ለመካፈል አዲስ አበባ የገቡ ተወዳዳሪዎች በበኩላቸው የሻምፒዮና ተጨማሪ ልምድና ስኬትን ለማግኘት ብሎም ጓደኞችን ለማፍራት ሁነኛ መድረክ እንደሚሆንላቸው ተስፋ አድርገዋል። My name is Ankunda Samuel Babaz. I'm on the national team of Uganda. አንኩንዳ ሳሙኤል ፒሬዝ እባላለሁ። ዩጋንዳ ጠረጴዛ ቴኒስ ቡድን አባል ነኝ። ለ8 ዓመታት የጠረጴዛ ቴኒስ ተጫውቻለሁ። አገር ስወክል ይህ ለ3ኛ ጊዜ ነው። ከዚህ ቀድሞ ማዳጋስካር፣ ቱኒዚያ ላይ ተወዳድሬያለሁ። ተጨማሪ ልምድና ስኬትን ለማግኘት ብሎም ሞያን እንዳሻሽል ጓደኞችን ለማፍራት ይረዳኛል ብዬ አምናለሁ። በ2025 የዓለም ዋንጫ ለመሳተፍ ጥሩ መጫወት ግድ ይለኛል። ባልሳተፍ እንኳን ቢያንስ ዩጋንዳውያንን የሚያኮራ ውጤት ማምጣት አለብኝ። ለዚህ ደግሞ ከክለብ እስከ ብሔራዊ ቡድን ጠንካራ ልምምዶችን አድርገናል። መዲና በርሊን የሱፍ እባላለሁ። በጣም ደስ ይላል። እዚህ ሁሉም ነገር ጥሩ ነው። የቴኒስ ውድድሩም ቤኒንን ወክለን 3 ወንድ 3 ሴት 6 ተወዳዳሪዎች እዚህ እንገኛለን። የመጀመሪያው ዙር በጣም ፈታኝ ስለነበር ተሸንፌያለሁ፣ ነገር ግን ውድጀዋለሁ። በቀጣይ ዙር የተሻልኩ ሆኜ ለመቅረብ ሙሉ በሙሉ ዝግጁ ነኝ። በ2025 የኳታር ዓለም ሻምፒዮና ላይም የሚቻለኝን ሁሉ አድርጌ እሳተፋለሁ ብዬ አስባለሁ። And have it in mind that I'll be there in 2025 because I'm going to play my best year. አና ጎግል ኳሊፋይ ፎር ማች ኢትዮጵያ ከዚህ በፊት የ1993 ዓ.ም የአፍሪካ አዋቂዎች የጠረጴዛ ቴኒስ ሻምፒዮናን አሰናድታ ነበር።